ሰላም እንዴት ናችሁ? የአክሳቲው ቤተሰቦች በሀገራችን ከበሮ በሰው እጅ ያምር ሲሉት ያደናግር አይደል የሚባለው ተረቱ። እኛም ደግሞ ይሄንን የእንቁላል አሰራር ያው እንደምታውቁት ከዓመት በላይ ነው እኔ እንኳን ካየሁት ከዩቲዩብ ላይ እና በተደጋጋሚ ስንሞክረው ነበር እና አሁን እስኪ ከእናንተ ጋር ደግሞ ለምን አንሞክረውም አብረን ብዬ ነው ይዤ የመጣሁት እና ከቻላችሁና ፈቃደኛ ከሆናችሁ እናንተም እንደዚህ ሞክራችሁ ኤክስፒሪየንሳችሁን ሼር ብታረጉን በጣም ደስ ይለናል። መጀመሪያ ለመሞከር 2 እንቁላል ነው ያደረኩት። እንቁላል ስንጠብስ እንደምናደርገው ትንሽ ጨው አድርጌ በሹካ መትቼ ነው ያመጣሁት። ያው እንደምታዩት እየሞከርኩኝ ነው። አሁን እዚህ ጋር ትልቁ ስህተት ብዬ የምለው እኔ እንደመሰለኝ ማለት ነው። ቾፕስቲኩን አይታችሁት ከሆነ መጀመሪያ ላይ ሞከርኩና አነሳሁት። አሁንም ሞክሬ አነሳሁት። ያ ይመስለኛል ትልቁ ፕሮብሌም ማለት ነው። እና ደግሞ እሳቱም ትንሽ ሞቅ ያለበት ይመስለኛል። ከሚዲየም ትንሽ ዝቅ አድርጌ ነው ያደረኩት። በእርግጥ ግን አያችሁ ቶሎ በሰለ ማለት ነው እና አልሰበሰብም አለኝ። ወይ በጣም ነው የሚያናድደው። ትንሽ እንኳን ተስፋ አላየሁበትም እና በጣም ያናዳል። ያው መቼም ቅርጹ ቢቀርም ምን እናደርጋለን፣ እንቁላል ፍርፍር እናደርገዋለን ማለት ነው። በጣም ነው የተናደድኩት። ትንሽ እንኳን ተስፋ አላየሁበትም እና ያናዳል በጣም። እስኪ ደግሞ ሁለተኛ እንሞክር። አሁን የተለያዩ ቪዲዮዎችን ደጋግመን አየንና ስናየው እንቁላሉ እንዲሁ ዝም ብሎ በሹካ የተመታ አይመስልምና አሁን እዚህ ጋር ምን አረኩት? ትንሽ በማሽን አድርጌ መታ አረኩት ማለት ነው። አሁንም 2 እንቁላል ነው የተጠቀምነው። ይሄኛው ትንሽ ይሻላል መሰለኝ። ይሄኛው ትንሽ ይሻላል መሰለኝ ግን እንቁላሉን ስለመታሁት በማሽን አያችሁት አረፋው አሁን ለማወቅ አልተመቸኝም እንጂ ቢያንስ ይሄኛው ትንሽ ይሻላል ከቅድሙ። አሁን እዚህ ጋር ጥፋቴ ይመስለኛል በማሽን መምታቴ ልክ አልነበረም። ያው ይሄኛውም እንግዲህ እንቁላል ፍርፍር ሆነ። ወይ በጣም ነው የሚያናድደው ግን እስኪ አንዴ ለመጨረሻ ጊዜ ልሞክርና እንየው እስኪ። ዘይት በደንብ አድርጌያለሁኝ። እስኪ በደንብ ቀባሁት ደግሞ የተሻለ ካወጣልኝ ብዬ። አሁን ግን ምን አደረኩኝ? አሁንም ያው ሙከራ ላይ አይደለን 2 ማንኪያ ወተት ጨመርኩበት። ደግሞ 2 እንቁላል 2 ማንኪያ ወተት ጨመርኩበትና እሳቱን ደግሞ መጨረሻ ሎ ላይ ያደረኩት ማለት ነው። አሁን አደርጋለሁ ብዬ የማስበው ዋና ነገር ምንድነው? ቾፕስቲኩን አላነሳውም ማለት ነው። እዛው እንዳለ ነው በተቻለኝ አቅም ሞክረው። እንደምታዩት በጣም ቀስ ያለ እሳት እንደሆነ ያስታውቃል አይደል? ይሄኛው በጣም ይሻላል። ዋው ይሄ ቆንጆ ነው በጣም። ግን ቾፕስቲኩን ካነሳሁት በቃ ማቆም ነው ያለብኝ እንጂ መቀጠል አልችልም። ለምን በቃ ይበላሽብኛል። ይሄኛው ቆንጆ ነው። ዋው ይሄ በጣም አሪፍ ነው።
በቃ ይኸው ተሳሳትኩኝ አነሳሁት። ስለዚህ በቃ ከዚህ በላይ እንኳን መሞከር በጣም ይከብዳል። የቤታችንም እንቁላል ሳያልቅ ባቆም ይሻላል። ግን እንደምታዩት ይሄኛው ትንሽ ይሻላል እና እባካችሁ የእናንተንም ኤክስፒሪየንስ ብታሳዩን በጣም ደስ ይለናል። ያስቃልም ያናዳልም። ያው እንደምታዩት ትንሽ ይሄኛው ትንሽ ጥሩ ይመስለኛል በእኔ አቅም እና እኔ መሞከሬን አላቆምም፣ እሞክራለሁ። በሌላ ቪዲዮ ደግሞ ድጋሚ እንዴት እንደሆነልኝ ይዤላችሁ እመጣለሁ እና ፕሊስ እባካችሁን ሞክሩትና ሼር አድርጉን። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደህና ሁኑ።